ምግብ ማብሰል ትችያለሽ? አንተስ? የእውነት ግን ምግብ ማብሰል ትችላላችሁ? ከቻሉ እንኳን ወደ ኢትዮጵያ ሼፍ ኮምፒቲሽን ሾው በሰላም መጡ። ይህ በአይነቱ ለየት ያለና ሁሉን የሚያሳትፍ የቴሌቪዥን ሪያሊቲ ሾው ነው። በምግብ ዝግጅት የተማሩ ከሆነ በኩክ 2 በኩክ 3 በዋና ሼፍ በየደረጃው መወዳደር ይችላሉ። አይጨነቁ። በማንኛውም ሙያና የሥራ መስክ ቢሰማሩ በየትኛውም የእድሜ ክልል ቢገኙ ጾታ ሳይለይ ቦታ ሳይገድበው ምግብ ማብሰል ይችላል የሚል ሁሉ የሚወዳደርበት ሾው ነው። ተወዳዳሪዎች ስለ ምግብ አሰራራቸው ይጠየቃሉ። ዳኞች የምግብ ሳይንስን ይተነትናሉ። የምግብ አይነቶች ይዳሰሳሉ፣ ይቀመሳሉ። ጣማቸው ይወደሳል፣ አብሳዮች ይሸለሙበታል። የሀገራችን የምግብ አይነቶች ይዳሰሳሉ፣ ለውድድር ይቀርባል፣ አሰራራቸው ይቃኛል። ምን ማብሰል ይችላል? ቺክን ያለ ሽሮ ወይስ ዶሮ? ሳላድ ወይስ በርገር? ሾርባ ወይስ ኬክ? ምግብ ማብሰል የሚያስደስቶ ከሆነ ወደ ኢትዮጵያን ሼፍ ኮምፒቲሽን ብቅ ይበሉ። ውድድሩ በቤተሰብ አባላት፣ በአዲስ ሙሽሮች፣ በተማሪዎች፣ በቤተመቤቶች፣ በወጣቶች፣ በታዳጊዎች፣ በአርቲስቶች መካከል ይደረጋል። ምግብ ማብሰል ትችያለሽ? አንተስ? እናንተስ? ወደ ኢትዮጵያን ሼፍ ኮምፒቲሽን ሾው ጎራ ይበሉ። በቅርብ ቀን በኢቢኤስ